በጌታ በኢየሱስም በእጃችሁ ላይ የታምራት ይግባ። በኢየሱስም ይግባብሽ። በጣም የሚገርመው እሱ የሚለው ምንድነው? ገስታውስ ገብቼ ነበርና የእግዚአብሔር ሰው ቃል አወጣልኝ ጸለየልኝ። በጸለየልኝ በእጅ ላይ ማለት ነው ቁልፍ ሰጥቶኝ ነበር አለ። ይሄኛው ቁልፍ ሰጥቶኝ ጸልዮ ቁልፍ ሰጥቶኝ ነበርና ከዛ በጸለየልኝ ይወላችሁ በሶስተኛው ቀን ቁልፍ በእጅ ገባ ነው ምለው። ይሄንም በጣም የገረመኝ ግን በጸለየልኝ ሰው በአራት በአምስት ወር ምናም በሶስተኛው ቀን በእጅ ላይ የመኪና ቁልፍ ገባ አለ። በኢየሱስም ይሄ ታምራት ወደናንተም ይግባ። በኢየሱስም ይሁንል። እሺ ይሁንልን ተናገር። ኢየሱስ ጌታ ነው። አሜን። እኔ የማመልኮ የአብርሃም አምላክ ነው። የይስሐቅ አምላክ ነው። የያዕቆብ አምላክ ነው። የእስራኤል ደንሳ አምላክ ነው። ሃሌሉያ። እስኪ ድምጻችሁን ከፍ አድርጋችሁ ሃሌሉያ በለው እስቲ። ሃሌሉያ። ቁልፍ በኢየሱስም ለእናንተም ይሰጥ። አሜን። እና እኔ መኪና ለመግዛት አሰብኩኝ። እጄ ላይ ያለው ገንዘብ ትንሽ ነበር። አሮጌ የጭነት መኪና ለመግዛት እያሰብኩኝ አንድ ወር ሙሉ ፈለግን። ለደላላም ነገርኩኝ፣ በራሳችንም ፈለግኩ። አዲስ አበባ መርኩኝ፣ ቀኑን ሙሉ ፈልገን አንድ ወር ከ15 ቀን ፈለግን። በጣም ማለት ነው። ከዛ በኋላ በቃ ተውኩኝ። እንዴ ጌታ ሆይ አንተን እያመለኩማ አልኩኝ። አንተ የአብርሃም አምላክ ከሆንክ አንተን እያመለኩ የኤልያስ አምላክ ብዬ ማለት ነው። የኤልሳዕ አምላክ ነው ምሎን ሲጸልይ ራሱ ማለት ነው። እና የነሱ አምላክ ከሆንክ እኔ ማመልክ ኢየሱስ ክርስቶስ። እኔ አሮጌም መኪና አልገዛም። ምንም ታርጋ ለጥበ 00 አዲስ መኪና ገዛለሁ አልኩኝ። የእግዚአብሔር ሰው እኔ በጣም የሚገርመኝ የዚህ ሰው የእምነት አሮጌ መኪና ለመግዛት ነበረ እቅድ አለ። ከዛ የእግዚአብሔር ሰው አይ አሮጌ ላንተ አይሆንም። አጠገባቸው አለው ሰው አሮጌው ላንተ አይሆንም በለው። አዎ አሜን ብለህ ተቀበል። እና ፈልገን አጣንና ግራ ሲገባኝ በቃ ጸለኩኝ ማለት ነው። ድምጽ በቃ የእግዚአብሔር ፍቃድ ይሁን ብዬ ዝም አልኩኝ። ከዛ ማታ ተኝቼ እንዴ ባንክ ሰጡ የለምን እንዴ ቆይ ምን ምሉ ሐሳብ ሰጡኝ። ከዛ ባለቤቴ ሐሳብ ሲሰጠኝ ተኝተን ማለት ነው። እኔ ከዛ 6 ሰዓት 7 ሰዓት ላይ ተነስቼ ተበድረም አልገዛም አልኩኝ። ታበድራለህ እንጂ አትበድረም ተብሏል ብዬ በቃ ዘጋውኝ ማለት ነው። ከዛ ጠዋት ስነሳ እኔ ኮንስትራክሽን ነው የሚሰራው ደወልልኝ። እኔ ስደውል ለሌላ ጉዳይ ብዬ አላነሳውም ስልክ። ከዛ የቆየ ገንዘብ ነበር ያርኩኝ። ስራ ቦታ ስሄድ ዝም ብሎ እንዴ ስልክ አታነሳም እንዴ አለኝ እኮ። ምን ኖርማል ነገር ነው ብዬ ነው። አይደለም ቼክ ሊሰጠኝ ነው አለኝ። የሚገርማችሁ ማለት ነው 3 ወር 4 ወር ምናምን አልፏል ገንዘቡ ማለት ነው። ዝም ብሎ ቁጭ ብሏል ማለት ነው። ግን ብዙ ተመላልሼ ቼኩንም አልሰጡኝም። ዝም ብዬ ስራውን እንሰራለን ግን ብሩ ሲስተሙ የተለያየ ነገር ስለሆነ ዝም ብለኝ እኔም አላሰብኩም እሱ ገንዘብ ብዬ ማለት ግን ማታ ላይ ተነስቼ አልበደረም። ነገር ግን እግዚአብሔር አዲስ መኪና ገዛለሁ አልኩኝ። ጠዋት ስነሳ እንደዛ ነው። ከዛ እኔ በዚህ መሃል ማለት ነው አይደለም ጠዋት ከመደወሉ በፊት ከሶስት ቀን በፊት እኔ ገስታውስ ገብቻለሁ የረሳሁት። ከዛ የእግዚአብሔር ሰው ገስታውስ ተራዬ ደረሰ ሲጸልልኝ እንዲህ ነው አለኝ። እኔ ተስፋ ቆርጬ ነው በቃ አሮጌ መኪናም ብዬ ከዛው ላይ ገንዘቡን አውጥቼ ገስታውስ ገባሁኝ። እጄ ስገባ ተራዬ ደርሶ ስገባ የእግዚአብሔር ሰው ገና ስገባ እንዲህ ይዞኝ ማለት ነው። እኔ የምልህ አንተ አገልጋይ አይደለም እንዴ ነው አለኝ። እኔ ደግሞ ከሁለት ዓመት በፊት ሳገለግል ነበር ሙሉ ጊዜ ሰጥቼ ማለት ነው። እኔን የሚያውቀኝ ፓስተር አለ እዚህ ውስጥ ቅድም አይቼዋለሁ ግን አላናገርኩትም። እና አቁሜ እኔ ስራ ነው ጀመርኩት። በአንድ ዓመት ውስጥ ነው እግዚአብሔር ታሪኬን የቀየረው። አገልግሎት አቁሜ ወደ ስራ ገባሁኝና አንድ ዓመት ዋጋ ከፈልኩኝ። ከዛ ፍቃድ አወጣሁ። እንደ ድንገት ስራ መጣና ፍቃድ አውጭ ስራ ወሰደ። እሱ ቁልፍ ያዝ እስኪ አንተ አሁን ራሴ አንተ አሁን የምትለው ኢዳም የለም መኪና አለኝ ነው የምትለው? አዎ መኪና አለ። በሶስት ቀን አንተ ተናግሪ በቃ አንተ አገልጋይ ነህ። ግን ሁሉን የጻፍኩት ጥያቄ ይሄን እዛ ቁጭ አድርጋልከኝ። ከዛ በኋላ
አንተ አገልጋይ ነህ እንዲህ እንዲህ ነህ ቡሌውራ ተወለድክ ስሚ አባቲ ሳፌ ታመሩ ስሚ ገረታ ነው አልከኝ ከዛ በኋላ የራሴ መኪና ትገዛለህ ውጣ ነው አልከኝ በሶስተኛው ቀን ማለት ነው በሶስተኛው ቀን ቼኩ ተለቀቀ እስቲ አሜን አሜን ነገር ግን የራሴ መኪና ይኖራል ውጣ ብለው እስቲ የራሴ መኪና ይኖራል እስቲ አሜን እንዲህ ይሆናል ለብዙዎቻችሁ ማለት ነው እስቲ ለኔ ብለው እስቲ አንዴ ብቻ እጅ ከፍ አድርጊ አንድ ቃል አውጣላችሁ ነው የመጨረሻ ሁለት እጅ እስቲ እስቲ ብለው እስቲ አንዴ እስቲ ታሪካችሁ ይቀየር ህይወት ይቀየር ነገር አዲስ ይሁን እስቲ በደንብ አወዛወዘና ከዚህ በኋላ መከራ ሀዘን ትካዜ ጭንቀት ሙሉ በሙሉ